ለባለፉት ሶስት አመታት በአስከፊ ጦርነት ውስጥ የቆየው የትግራይ ህዝብ ከፕሪቶሪያው ስምምነት በኋላ በተገኘው አንጻራዊ ሰላም ተጠቅሞ ወደ ስራው በመግባት የለተለት ህይወቱን ለመምራት ጥረት እያደረገ ይገኛል ይህ ማለት በትግራይ እግዚአዊ አስተዳደር ስር ባሉ አካባቢዎች ያለው ህዝብ ነው በተለይም አርሶ አደሩ በቂ የግብርና ግብአቶች አቅርቦት በሌለበት ሁኔታ ውስጥ ሆኖ ባገኘው አንጻራዊ ሰላም የእርሻ ስራዎችን በማከናውን የተሻለ ምርት ለማግኘት አቅዶ ወደ ስራ ገብቷል ይሁን እንጂ ከጦርነት ወጥቶ የተሻለ ምርት አምርቶ ህይወቱን ለመምራት መንገድ በጀመረበት በተፈጥሮ አደጋዎች እየተፈተነ ነው የሚገኘው ከጣቢያችን ጋር ቆይታ የነበራቸው የትግራይ እርሻና ተፈጥሮ ሀብት ቢሮ ህዝብ ግንኙነት ኃላፊ አቶ ሚካኤል ለምሩጽም አስተዳደሩ ባሉ አካባቢዎች ወደ 6480 ሄክታር የሚጠጋ መሬት በአዝር ተሸፍኖ ከ17 ሚሊዮን በላይ ኩንታል ለማግኘት ታቅዶ የነበረ ቢሆንም ነገር ግን በተፈጥሮና ሰው ሰራሽ ችግሮች አርሶ አደሩ ከፍተኛ አደጋ ላይ መሆኑን ተናግረዋል ትግራይ በአሁኑ ወቅት የተለያዩ ፈተናዎች የገጠማት ነው የሚገኘው የተፈጥሮና ሰው ሰራሽ ችግሮች አሉ ሰው ሰራሽ ችግር የምንለው ያን ያለሰለፍ ነው አስከፊ ጦርነት ነው ሌላው ነገር ግን የተለያዩ ፈጥሮ ጥላቶችም አሉ የተለያዩ ተምች ተነስቶ ነበር በስፋት ማለት ነው በአምስት ዞኖች እንዲሁም ፌንጣ እና ጤንዚዛ በተለያዩ አካባቢዎች ተነስቶ ነበር በመጀመሪያ አካባቢ የነበሩ የአዝመራ የሚባለው አዝረት ወይም ደግሞ እነዚህ ሰብሎች በከፍተኛ ሁኔታ ጉዳት ያደረሰበት ሁኔታ ነበር ከዛ ቀጥለን ግን ሌላው ደግሞ በሶስቱም ዞኖች ማለት ነው የከፋ የዝናብ እጥረት ስለነበር በተለይ ደግሞ በምስራቃዊ በደቡብ ምስራቅና በደቡብ ዞን በነዚህ አስከፊ ሁኔታዎች ስለተፈጠሩ ወደ ሁለቱም ዞኖች ብቻ ማለት ማእከላዊ ዞን ሰሜን ምዕራብ ዞን የተሻለ ምርት የነበረበት በተለይ ደግሞ የምህር ሰብል በተመለከተ በነዛ ሁለት ዞኖች አካባቢ ነው የተሻለ በምስራቅ ትግራይ ደቡብ ምስራቅ ና ደቡብ ትግራይ አካባቢዎች ከፍተኛ የድርቅና ና የአንበጣ አደጋ መከሰቱን ተከትሎ በሰውና ና በእንስሳት ህይወት ላይ ከፍተኛ አደጋ መደቀኑን የገለጹት አቶ ሚካኤል ምሩጽ የተሻለ ምርት ይገኝባቸዋል ተብለው የተጠበቁትን የማዕከላዊ ና ሰሜን ምዕራብ ትግራይ ዞኖችም አሁን እያጋጠመ ባለው ወቅቱን ያልጠበቀ ዝናብ ምክንያት ሰብሎች ላይ ጉዳት እያስከተለ መሆኑን ተናግረዋል በተለይ አሁን የሜትሮሎጂ ፎርካስት እንደሚያመለክተውም በነዛ ደህና የምህር ሰብል አላቸው በሚባሉ ሁለት ዞኖች መደበኛና ከመደበኛ በላይ የሆነ ዝናብ እንደሚኖርና ከዛም አልፎ ከባድ ዝናብና በረዶ የቀላቀለ ዝናብ ሊኖር እንደሚችል ተገምቶ በህዝባችንም ያስታወቅን ቆይተናል ስለዚህ ይሄም ነገር ተፈጥረዋል አሁን እኔ ራሴ ማለት ነው ከሶስት ቀን በፊት ወደ ሽሬ ሽራሮ አካባቢ ተንቀሳቀሰን ነበርና እዛ አካባቢ ራሱ በጥቅምት 11 ከፍተኛ የሆነ ዝናብ ነው የዘነበው መደበኛና ከመደኛ በላይ የሚባልና ዝረት ሊጎዳ በሚችል መልኩ ዝናብ ዘንበዋል ስለዚህ እነዚህ ነገሮችን አጠቃላይ የግብርና ምርት በመቀነስ ረገድ ከፍተኛ እንትን እንድምራቸው ይታወቃል ትግራይ በተፈጥሮና ሰው ሰራሽ አደጋዎች አስከፊ ሁኔታ ውስጥ ናት ያሉት አቶ ሚካኤለ ይህንን አደጋ ለመመከትም የውስጥ አቅማችን በሚገባ መጠቀም ዋና መንገድ ሆኖ የፌዴራል መንግስትን ጨምሮ ሌሎች አካላትም ድጋፍ ሊያደርጉ ይገባል ብለዋል በዋናነት ይህን ችግር መፍታት ያለብን እኛው ራሳችንን ብለን ነው ከፕላናችን ማለት ነው እኛ ህዝባችን አንቀሳቀሰ ማለት ነው አነቃነቀን እንዳለ ምልአተ ህዝቡን አንቀሳቀሰን ወደ ልማት እንዲገባ ማድረግ የእኛ ስራ ነው የሚሆነው ማለት ነው ነገር ግን በእኛ ብቻ ያልቃል ደግሞ ስለማይታሰብ አንዳንድ ኢንፑቶች ግን ከፌዴራል እንጠብቃለን አሁን ገጥሞን ያለው ችግር በተለይ ደግሞ እነዚህ ፔስቶች የትሪሎኮስት የምንለው የገጠመን እና ሌሎች ፔስቶችን በስፋት ላሉ በክልል በዚህ ረገድ የፌዴራል ኢንተርቬንሽን ያስፈልጋል ምክንያቱም ኬሚካል እንገዛለን ስንል እነዚህ አግሪ ኮሚካል የሚባሉ አጠቃላይ ማለት ነው መድኃኒታችም ሊሆኑ ይችላሉ ቫክሲኖችም ሊሆኑ ይችላሉ እነዚህ ከፌዴራል እገዛ እንፈልጋለን ሌላው ደግሞ በተለይ እነዚህ ትራንስባውንድሪ የሆኑ እንትኖች ወረርሽኞች ደግሞ በዋናነት ሀላፊነት ያለውም ፌዴራል መንግስት ስለሆነ በአንበጣ መከላከል ረገድ ሊሆን ይችላል በሌላውም እንዲያግዘን እንዲሁም በዚህ በአጭር ጊዜ ሊደርሱ የሚችሉ አዝርእትም እንዲያግዘን ተደጋጋሚ ጥያቄ ያቀረብ ነው ያለ ነው ስለዚህ እስካሁን ድረስ ያለው ግንኙነታችን ጥሩ ነው